ሰላም ሰላም እንዴት ናችሁ? ሰላም እንደምትሆኑ ተስፋ አለኝ ወይም ምኞቴ ነው። እንግዲህ የዛሬ ቪዲዮ ደግሞ ስፔሻል የሆነ ቪዲዮ ነው። ዛሬው ቪዲዮ ስፔሻል የሚያደርገው ይሄ ነው። This guy right here. I'm so excited to try this. And oh yeah. ይህንን ይመስላል። ክላሲክ ባይ ቤላ ይላል። ክሬት ያደረገችውም ሀበሻይት ነች። She's so talented. So ይህንን ለመሞከር በጣም ጓጉቻለሁ። So እንድትከታተሉኝ ወይም ደግሞ ኳሊቲውንም ለማወቅ እንዴት እንደሆነ oh my god I'm so excited ለማንኛውም ለማየት ዝግጁ ከሆናችሁ ቀጥታ ወደዛ እንሄዳለን። ሶ በመጀመሪያ ደረጃ እንከፍተዋለን። ፒም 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 ቀደሽው ወጥቀደሽው ኦፕ ያ ተከፈተ ሁላችሁ ይሄንን ይመስላል። እንዴት እንደሚከፈት here ይሄን ይመስላል። I think የሚከፈት this guys ብሮሹ ነው። see ብሮሹ kind of ነች። ፒፕ yeah she's so pointy tiny ነች። okay እንደዚህ ከፈታል። ከዛ በኋላ ደግሞ እንደዚህ ከተከፈተ በኋላ ምን እናደርጋለን ይመስለኛል እዚች ጋር ደስካ ያለች ታያችኋል። እቺን ከይና እንደዚህ አድርገን ፒሎስ እናደርጋለን። ያ እዚህ አድርገን ነው የምንከፍተው። እንደምታዩት ይኸው ሁለት አይነት ነው። መስታወት አለው። ሶ ይሄንን ነው የሚመስለው። እንግዲህ ይሄንን ይመስላል። አሁን ቀጥታ እንጀምራለን። መጀመሪያ ምን አደርጋለሁ? ከዚህ ከጥቁሩ ጠቆር ካለው ከዛ ላይ ወስጄ እጀምራለሁ ማለት ነው። ሳላበዛ በትንሹ መጀመሪያ የጎደለውን ወይም ደግሞ ፀጉር የሌለበት ቦታ ላይ መሙላት እጀምራለሁ። ብሩሿ እንዴት ቆንጆ ብሩሽ ነች። ፖይንቲ ነች። ጫፏ በጣም ሾል ያለች ነች። ቀጭን ነች። ወፍራም መስሎ የነበረ መጀመሪያ ሲጀምር ሳያው ግን ቆንጆ ብሩሽ ነው። ቀጭን ነው። በጣም ለኔ የተስማማኝን ነግሬያችኋለሁ። ሜብሊን ሁሉ ጊዜ ከኔ ማለየው ይሄ Eyebrow pencil በጣም ነው የምወደው። ቆንጆ ነው ከራሴ ከለር ጋር። ይሄንን ይመስላል። እንግዲህ ይሄንን ደግሞ እናየዋለን ማለት ነው። ቤልዬ እናየዋለን።
ከለሩን ወድጄዋለሁ። ከለሩ ቆንጆ ከለር ነው። በጣም ዳርክም አይደለም ላይትም አይደለም። ቆንጆ ከለር ነው። ሶፋር በጣም የሚገርም ነው። ከዛ በመቀጠል ምን አደርጋለሁ? ከዚህኛው ከላይት ብራውኑ ከዚህኛው ወስድና የፊት ለፊቱን ደግሞ አደርጋለሁ። የፊት ለፊቱን ሳደርግ ምንድነው ማደርገው? ፖይንቲ እንደዚህ ጫፏ ላይ አደርግና ወደ ላይ እንደዚህ በማስመር
እንግዲህ ይህንን ይመስላል ክላሲክ ባይ ቤላ አይብሮ ኪት ይህንን ይመስላል። በጣም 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 ነው የወደድኩት። ቴንክ ዩ ሶ ማች ቤልዬ you did a good job። የሚገርም አይብሮ ኪት ነው። ቀጭን እንዴት ቀጭን እንደሆነች ብሩሿን እዩዋት፣ ጫፏ ላይ ሹሏ እዩዋት። በጣም እኔ በአጠቃላይ ላይ ያያዝ ሁሉ የምትመች የዋይታቻት እንደሆነ ትታጠፋለች። ታጥፋ እዚህ ውስጥ ተመልሳ እንደዚህ ትገባለች። ከዛ ከጨረስን በኋላ ሊኩዊዱ እንዳይደርቅብን መልሰን እችን ነገር መልሰን እንከድናታለን። እንደዚህ እንከድናታለን። እቺ እንዳለች ነች። ቦም ይሄንን ይመስላል። ይውላችሁ ወድጄዋለሁ። እናንተ ሞክሩት። እንደገና ደግሞ ኢንስታግራም ፔጇ ላይ ሂዱና ቤላ ሂሮ ኦናይን ወይም ደግሞ ክላሲክ ባይ ቤላ ሂዳችሁ ፎሎ አድርጓት ኢንስታግራም ላይ። ሺ ሰው ማይ ጋድ ፖዚቲቭ በጣም ብዙ ነገር በቃ ብዙ ነገር ከሷ ትማራላችሁ ብዬ አስባለሁ። እኔ በክሬሙም በሁሉም ተቀብቻለሁ። ፎቶ ስነሳ ግን የሆነ ደብዘዝ ማለት በጣም ድምቅ አድርጌ ራሱ ተቀብቻው ደብዘዝ ማለት እንትን አለው ባህሪ ያለው። ይሄ ግን በፍጹም ነው የምላችሁ፣ በፍጹም የለውም። እንደዚህ እንደምታዩት ፎቶ ላይም ልክ እንደዚህው ነው ቀጭ ብሎ የሚወጣው። በጣም ነው የወደድኩት። በጣም ነው ደስ ያለኝ። ማለት ራሱ መግለጽ ራሱ እሷን አልችልም። ከምገልጻት በላይ ጠንካራ ሴት፣ ጎበዝ ሴት ነች። እናንተንም ከልብ አድርጌ አመሰግናለሁ። ቪዲዮን ስላያችሁልኝ ስለተከታተላችሁኝ ማለት ነው። እቹንም ለሰጣችሁኝ ኮመንትም ሆነ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።